ሰላም ውድ ቤተሰቦቼ እንደምን አላችሁ? ዛሬ ከባለፈው ከቻፕተር 1 የቀጠለ ቻፕተር 2 ኢንትሮዳክሽን ቱ ስታቲስቲክስ አብረን እናያለን። አብራችሁን ቆዩ። What are types of data? There are two types of data based on the source of utilization. ሁለት አይነት ዳታዎች አሉን ማለት ነው። based on the source of utilization. የመጀመሪያው ፕራይመሪ ዳታ ነው። It is a data collected for the first time either through direct observation or by inquiring individuals. ፕራይመሪ ዳታ የምንለው ዳይሬክትሊ እኛ በቦታው ተገኝተን ማንንም ሳንጠይቅ ዋናው ፎከስ የምናደርግበት ቦታ ላይ ሄደን የምናገኘው ኦብዘርቭ የምናደርገው ዳታ ፕራይመሪ ዳታ ይባላል ማለት ነው። ሰከንደሪ ዳታ ደግሞ ኢትስ ኤ ዳታ ኦብቴይንድ ፍሮም ፐብሊሽድ ኦር አንፐብሊሽድ ሶርስ ላይክ ኒውስፔፐር፣ ጆርናል፣ ኦፊሻል ሪከርድስ። ሰከንደሪ ዳታ ደግሞ በሌላ ኦብዘርቭ የተደረገ እኛ የምንጠቀመው ከሆነ ሰከንደሪ ዳታ ይባላል ማለት ነው። ለምሳሌ ጋዜጣዎችን መረጃዎችን የሚያመጡት ሌሎች ሰዎች ናቸው። በጋዜጣ ፐብሊሽ ያደረጉትን እኛ ዩዝ የምናደርግ ከሆነ it is secondary data ማለት ነው። based on the role of time data can be classified as cross sectional and time series። በሮል ኦፍ ታይም ደግሞ በታይም ደግሞ ዳታ በሁለት ይከፈላል ማለት ነው። የመጀመሪያው ክሮስ ሴክሽናል ነው። ክሮስ ሴክሽናል ዳታ is a set of observations taken at a point of time። ለምሳሌ በ2016 ዓ.ም ቴክ የተደረገ ዳታ ክሮስ ሴክሽናል ዳታ ነው የሚባለው። ታይም ሲሪስ ዳታ ግን it is a data a set of observations collected for a sequence of time usually at equal intervals። ታይም ሲሪስ ዳታ የምንለው ደግሞ ኦቨር ታይም ኮሌክት የሚደረግ ነው። ለምሳሌ 2014 2015 2016 ኮንቲኒየስ ነው ማለት ነው። it is ታይም ሲሪስ ዳታ ይባላል። ነገር ግን at a specific point of time ኮሌክት የሚደረግ ዳታ ወይም ደግሞ አንድ አመት ብቻ ዳታ ክሮስ ሴክሽናል ዳታ ይባላል ማለት ነው። based on the value of variables data can be classified as qualitative data and quantitative data። በቫሊዩስ ኦፍ ቫሪያብልስ ደግሞ በሁለት እንከፍለዋለን፣ ኳሊታቲቭ እና ኳንቲታቲቭ ዳታ ብለን ማለት ነው። ኳሊታቲቭ ዳታ measures of equality type and may be represented by name, symbol or a number code ማለት ነው። it is non numeric። ኳሊታቲቭ ዳታ ኑሜሪካል ያልሆነ ነው ማለት ነው። it is conceptual and interpretation based ነው ኳሊታቲቭ ዳታ። ኳንቲታቲቭ ዳታ ግን it is numerically expressed ዳታ ነው ማለት ነው። በነምበር የሚገለጽ ዳታ ኳንቲታቲቭ ዳታ ይባላል ማለት ነው። it can be counted, measured and expressed using numbers። መቆጠር እንችላለን፣ ሜዠር ማድረግ እንችላለን እና በነምበር ኤክስፕረስ ማድረግ እንችላለን ማለት ነው ኳንቲታቲቭ ዳታ። ኳሊታቲቭ ዳታን ግን ኑሜሪካል አይደለም ማለት ነው። research design based on qualitative data is qualitative research whereas quantitative is quantitative research። በኳሊታቲቭ ዳታ ቤዝ አድርገን የምንሰራው ሪሰርች ኳሊታቲቭ ሪሰርች ይባላል። በኳንቲታቲቭ ዳታ ቤዝ አድርገን የምንሰራው ሪሰርች ደግሞ ኳንቲታቲቭ ሪሰርች ይባላል ማለት ነው። ቻፕተር 1 ላይ 5 ስቴጆችን አይተናል። ዳታ ኮሌክሽን፣ ዳታ ኦርጋናይዜሽን፣ ዳታ ፕሬዘንቴሽን፣ ዳታ አናላይሲስ ኤንድ ዳታ ኢንተርፕሪቴሽን ማለት ነው። አሁን የመጀመሪያው ታስክ ኢን ስታቲስቲካል ኢንቨስቲጌሽን ኢዝ ዳታ ኮሌክሽን ነው ማለት ነው። ቢፎር ዳታ ኮሌክሽን አራት ኢምፖርታንት ፖይንቶች አሉ ኮንሲደር መደረግ ያለባቸው። የመጀመሪያው ዋት ኢዝ ዘ ፐርፐስ ኦፍ ዳታ ኮሌክሽን፣ ለምንድን ነው ዳታ ኮሌክት የምናደርገው፣ አላማው ምንድን ነው። ሁለተኛው ደግሞ ዋት ካይንድ ኦፍ ዳታ ቱ ቢ ኮሌክትድ፣ ምን አይነት ዳታ ነው እኛ ኮሌክት የምናደርገው። ሶስተኛው ዌር ዊ ካን ጌት ዘ ዳታ፣ የት ነው የምናገኘው ሶርስ ኦፍ ዳታ። አራተኛው እና የመጨረሻው ሃው ካን ዊ ኮሌክት ዲስ ዳታ፣ በምን ሜተድ ነው ዳታውን ኮሌክት የምናደርገው ሚሊዮን ማወቅ አለብን ማለት ነው። ዳታ ኮሌክት ማድረግ ከመጀመራችን በፊት the steps are called why, what, where and how of the data collection ማለት ነው። methods of data collection primary data are collected from primary source and secondary data from secondary source። ፕራይመሪ ዳታን ከፕራይመሪ ሶርስ ነው ኮሌክት የምናደርገው፣ ሰከንደሪን ደግሞ ከሰከንደሪ ሶርስ ነው ማለት ነው። primary data can be collected through experimental method in laboratory in natural science and through survey method in social science። ለናቹራል ሳይንስ በኤክስፐሪሜንታል ሜተድ
ኮሌክት ማድረግ እንችላለን ፕራይመሪ ዳታዎችን። ለሶሻል ሳይንስ ደግሞ በሰርቬይ ሜተድ ለምሳሌ 4 አይነት ሰርቬይ ሜተድስ አሉ ዳታ ኮሌክት እናደርግባቸው። የመጀመሪያው ፐርሰናል ኢንተርቪው፣ በቃለ መጠይቅ፣ በቴሌፎን፣ በስልክ ኢንተርቪው፣ በሜይል ኩዌሽነሪ እና በፐርሰናል ዳይሬክት ኦብዘርቬሽን ፕራይመሪ ዳታን ኮሌክት ማድረግ እንችላለን ማለት ነው። ሁለተኛው ስቴጅ ደግሞ ዳታ ኦርጋናይዜሽን ነው። In order to describe situation, draw conclusion or make inference about the population event to describe the sample, the collect data must be organized into some meaningful way. ኮሌክት የተደረገው ዳታ ኦርጋናይዝ መሆን አለበት። ላይክ በታቡላር ፎርም ማስቀመጥ ማለት ነው፣ በፍሪኩዌንሲ ዲስትሪቢዩሽን ምናምን። The most convenient way for organized data is to construct a frequency distribution. ኦርጋናይዝ የምናደርግበት ዳታ የመጀመሪያው ሜተድ ፍሪኩዌንሲ ዲስትሪቢዩሽን መስራት ነው ማለት ነው። ፍሪኩዌንሲ ዲስትሪቢዩሽን ኢዝ ዘ ኦርጋናይዜሽን ኦፍ ሮ ዳታ ኢን ቴብል ፎርም ዩዚንግ ክላስ ኤንድ ፍሪኩዌንሲ። ክላስ እና ፍሪኩዌንሲ በመጠቀም ዳታን ኦርጋናይዝ የምናደርግበት ሜተድ ፍሪኩዌንሲ ዲስትሪቢዩሽን ይባላል ማለት ነው። We have basic terms in frequency distribution. The first one is class. Class is a description of a group of similar numbers in a data set ማለት ነው። ክላስ ምንለው የሆነ ግሩፕ አለን ሲሚላር የሆኑ ነምበሮች ናቸው በዳታ ሴት ላይ ዲስክራይብ የሚያደርግልን ነው። ግሩፕ አለ ላይክ ከ5 እስከ 6 ቢሆን ይሄ ክላስ ይባላል። ከ1 እስከ 5 ከ6 እስከ 10 ምናምን ብለን እናስቀምጥ እያንዳንዱ ክላስ ይባላል ማለት ነው። It is a description of a group of similar numbers in a data set ማለት ነው። ፍሪኩዌንሲ ደግሞ it is a number of times a variable value is repeated። በምን ያክል አማውንት ነው ቫሪያብሉ ሪፒት ያደረገው የሚለውን የሚገልጸው ወይም ደግሞ ድግግሞሹ ስንት ነው። ፎር ኤግዛምፕል ሮ ዳታ ልውሰድና 2 2 3 4 5 ቢኖረን 2 2 ተደግሟል። ስለዚህ የሁለት ፍሪኩዌንሲ ስንት ነው ማለት ነው? 2 ነው ማለት ነው። የሶስት ፍሪኩዌንሲ ስንት ነው? 1። የአራት ፍሪኩዌንሲ ስንት ነው? 1። ሶስተኛው ክላስ ፍሪኩዌንሲ the number of observation belong to a certain class። በክላስ በእያንዳንዱ ክላስ ያለው ኦብዘርቬሽን ክላስ ፍሪኩዌንሲ ይባላል ማለት ነው። what are the types of frequency distribution? There are 3 types of frequency distributions. The first one is categorical, the second one is ungrouped or discrete frequency distribution, the third one is grouped or continuous frequency distribution ማለት ነው። የመጀመሪያው frequency distribution categorical frequency distribution ይባላል። It is a frequency distribution in which the data is qualitative, either nominal or ordinal። categorical distribution የምንለው frequency distribution ሆኖ ኳሊታቲቭ ለሆኑ ዳታዎች ነው ማለት ነው። it may be nominal or ordinal. Each category of the variable represent a single class and the number of times each category repeats represent the frequency of that class category ማለት ነው። እያንዳንዱ ቫሪያብሎች ሲንግል አንዳንድ ክላስን ነው ማለት ነው የሚገልጹት እና እያንዳንዱ ካታጎሪ ደግሞ የራሱ የሆነ ፍሪኩዌንሲ ያለው ማለት ነው። ፎር ኤግዛምፕል እዚህ ጋር እንደምታዩት ክላስ ኦር ብለድ ታይፕ ክላሳችን ላይ ብለድ ታይፕ አለ። ፍሪኩዌንሲያችን ላይ ደግሞ ነምበር ኦፍ ስቱደንትስ ብለድ ታይፕ ኤ፣ ብለድ ታይፕ ቢ፣ ብለድ ታይፕ ኤቢ እና ብለድ ታይፕ ኦ ያላቸው ተማሪዎች አሉ ማለት ነው። ብለድ ታይፕ ኤ ያላቸው ተማሪዎች 5 ናቸው ፍሪኩዌንሲው ማለት ነው። ብለድ ታይፕ ቢ ያላቸው ደግሞ 6 ናቸው። ብለድ ታይፕ ኤቢ ያላቸው ደግሞ 4 ናቸው። ብለድ ታይፕ ኦ ያላቸው ደግሞ 9 ናቸው ማለት ነው። ስለዚህ በዚህ መልኩ ካቴጎሪካል ፍሪኩዌንሲ ዲስትሪቢዩሽን መስራት እንችላለን ማለት ነው። ሁለተኛው አንግሩፕድ ፍሪኩዌንሲ ዲስትሪቢዩሽን ወይም ፍሪኩዌንሲ አሬ የሚባለው ነው ማለት ነው። a frequency distribution of numerical data or quantitative in which each value of variable represent a single class ማለት ነው። እያንዳንዱ ቫልዩ የሲንግል ክላስን ሪፕሬዘንት የሚያደርግ ነው ማለት ነው። ነገር ግን it is not qualitative, it is quantitative ማለት ነው። ኳንቲታቲቭ ሆኖ እያንዳንዱ ነምበር ሪፕሬዘንት የሚያደርገው ሲንግል ክላስ ነው። the value of the variable are not grouped አይደለም value and the number of times each value repeats represent the frequency of that class ማለት ነው። የተደጋገመበት አማውንት ደግሞ ፍሪኩዌንሲው ነው ማለት ነው የሚገልጸው። ለምሳሌ እዚህ ጋር
2 3 5 4 3 3 2 እያለ ዳታ አለን። ከዚህ ውስጥ 0 አንዴ ብቻ ነው የተጻፈችው ማለት ነው። ፍሪኩዌንሲዋ የዜሮ ስንት ነው? 1 ነው። አንድ ደግሞ 4 የተደጋግማ ተጽፋለች ማለት ነው። ስለዚህ number of children with respect to number of families ማለት ነው። ክላሳችን አስዩም ብለን number of children ብለን የተነሳ ነው። ፍሪኩዌንሲው ወይም ደግሞ number of families ነው ማለት ነው። ፍሪኩዌንሲው ሪፕሬዘንት የሚያደርገው። ስለዚህ number of childrenአችን 3 ሲሆን number of families ስንት አለ ማለት ነው? 5 ነው ማለት ነው። 5 ተደጋግሟል 3 4 ደግሞ 3 ተደጋግሟል 5 ደግሞ 1 ተደጋግሟል ማለት ነው። ስለዚህ በዚህ መልኩ አንግሩፕድ ፍሪኩዌንሲ ዲስትሪቢዩሽን መስራት እንችላለን ማለት ነው። ሶስተኛው ፍሪኩዌንሲ ዲስትሪቢዩሽን ግሩፕድ ወይም ደግሞ ኮንቲኒየስ ፍሪኩዌንሲ ዲስትሪቢዩሽን ይባላል ነው። A frequency of numerical data in which several values of a variable are grouped into one class ማለት ነው። the number of observation belong to the class is the frequency of the class። አሁን እዚህ ጋር ግሩፕ ነው የምናደርገው። ስፔሲፊክ ወይም ደግሞ ስፔሲፊክ የሆነ ቫሪያብል የለንም ማለት ነው። it is to continuous variables value either ratio or interval። ለኮንቲኒየስ ቫሪያብል ነው ማለት ነው ግሩፕድ ፍሪኩዌንሲን አፕሮፕሪየት የሚሆነው። ለምሳሌ if we consider the age group and number of persons age in year ከ1 እስከ 25 ከ26 እስከ 50 ከ51 እስከ 75 ከ76 እስከ 100 አለን። ኢንተርቫል ነው ማለት ነው። it is grouped and class boundary አለን። ክላስ ባውንደሪ ከ0.5 እስከ 25.5 ከ25.5 እስከ 50.5 ከ50.5 እስከ 75.5 ከ75.5 እስከ 100.5 አለን። ፍሪኩዌንሲ ወይም ደግሞ number of persons in the age group of 1 up to 25 20 ሰው አለ ማለት ነው። ከ1 እስከ 25 እድሜ ክልል ውስጥ ያሉ 20 ሰዎች አሉ። ከ26 እስከ 50 እድሜ ክልል ያሉ 15 ሰዎች አሉ። ከ51 እስከ 75 25 ሰዎች አሉ። ከ76 እስከ 100 10 ሰዎች አሉ ማለት ነው። this representation is grouped frequency distribution ማለት ነው። አሁን ደግሞ ቤዚክ ተርሞችን grouped frequency distribution ላይ class limit is the lowest and highest value that can be included in a class are called class limits። class limit የምንለው በክላሱ ለምሳሌ የመጀመሪያው ክላስ ከ1 እስከ 25 እድሜ ክልል ያሉ ሰዎች የመጀመሪያው ክላሳችን ነው። ስለዚህ ክላስ ሊሚት የምንለው ሎወስቱ እና ሃይስቱ ነው ማለት ነው። ሎወስቱ ክላስ ሊሚት ስንት ነው? 1 ነው። ሃይስቱ ደግሞ 25 ነው ማለት ነው። ክላስ ሁለተኛው ደግሞ ክላስ ባውንደሪ boundaries are class limit where there is no gap between the upper class limit of the first class and the upper class limit of the second class ማለት ነው። አሁን ክላስ ባውንደሪ የምንለው ደግሞ በአፐር ክላስ ሊሚት ኦፍ ፈርስት ክላስ አፐር ክላስ ባውንደሪ ኦፍ ፈርስት ክላስ ማለት የመጀመሪያው ክላስ አፐር ክላስ ባውንደሪ 25.5 ነው። የሁለተኛው ክላስ ሎወር ክላስ ባውንደሪ ደግሞ 25.5 ነው። ስለዚህ በመጀመሪያው ክላስ አፐር ክላስ ባውንደሪ እና በሁለተኛው ክላስ ሎወር ክላስ ባውንደሪ ምንም ጋፕ የለም ማለት ነው። ዜር ዲፈረንስ ኢዝ 0 25.5 ሲቀነስ 25.5 0 ነው ማለት ነው። it is called class boundary። ክላስ ዊድዝ ደግሞ it is the difference between upper class boundary and lower class boundary of a class. It is also the difference between the lower class limit of two consecutive classes or it is the difference between upper class limit of two consecutive classes ማለት ነው። አሁን ክላስ ዊድዝ የምንለው ደግሞ the difference between upper class boundary and lower class boundary of the class። ለምሳሌ 25.5 ሲቀነስ 0.5 25 ነው ማለት ነው ክላስ ዊድዛችን። ነገር ግን አፐር ክላስ ሊሚት ሲቀነስ ሎወር ክላስ ሊሚት ማድረግ አንችልም። ክላስ ዊድዝን ስንሰራ አፐር ክላስ ሊሚት 25 ሲቀነስ 1 ማለት አንችልም። ክላስ ዊድዛችን ሁሌም አፐር ክላስ ባውንደሪያችን ሲቀነስ ሎወር ክላስ ባውንደሪያችን ነው ማለት ነው። ምክንያቱም ተመሳሳይ ሪዛልት አይሰጠንም።
ሁለተኛው ሜተድ ደግሞ ክላስ ዊድዝን የምታገኙበት ሎወር ክላስ ሊሚት ኦፍ ፈርስት ክላስ ወይም ደግሞ ለምሳሌ አንድ አለን አይደል? ሎወር ክላስ ሊሚት ኦፍ ሰከንድ ክላስም አለን 26። ሎወር ክላስ ሊሚት ኦፍ ሰከንድ ክላስ ሲቀነስ ሎወር ክላስ ሊሚት ኦፍ ፈርስት ክላስ ማድረግ እንችላለን። 26 ሲቀነስ አንድ ማለት ነው። በዚህ መልኩ ክላስ ዊድዝ ማግኘት እንችላለን። ወይም ደግሞ አፐር ክላስ ሊሚት ኦፍ ሰከንድ ክላስ 50 ማለት ነው ሲቀነስ አፐር ክላስ ሊሚት ኦፍ ፈርስት ክላስ ማድረግ እንችላለን። 50 ሲቀነስ 25 ወይም ደግሞ እዚህ ጋር ክላስ ማርክ የለንም። ክላስ ማርክ ማለት the midpoint of each ክላስ ማለት ነው። the second ክላስ ማርክ ሲቀነስ the first ክላስ ማርክም ክላስ ዊድዝ ይሰጠናል ማለት ነው። በዚህ መልኩ በ3 እና በ4 ዌዮች ክላስ ዊድዝን ማግኘት ትችላላችሁ ማለት ነው። ክላስ ማርክ is the halfway between the class limit or the class boundaries። ክላስ ማርክ የምንለው ደግሞ ለምሳሌ የመጀመሪያውን ክላስ ማርክ ማግኘት ከፈለግ 1 ሲደመር 25 ሲካፈል ለ2 ማድረግ እንችላለን ማለት ነው። ስንት ይሆናል? 26 ሲካፈል ለ2 13። ወይም ደግሞ 0.5 ሲደመር 25.5 ሲካፈል ለ2 ስንት ይሆናል? 13 ማለት ነው። ስለዚህ ክላስ ማርክን ለማግኘት እያንዳንዱን መስራት ትችላላችሁ። ክላስ ማርክን ለማግኘት የክላሱን አፐር ክላስ ሊሚት እና ሎወር ክላስ ሊሚት ደምረን ለ2 በማካፈል ወይም ደግሞ አፐር ክላስ ባውንደሪ እና ሎወር ክላስ ባውንደሪ ደምረን ለ2 በማካፈል ክላስ ማርክ ማግኘት እንችላለን ማለት ነው። what is relative frequency and absolute frequency? Absolute frequency, it is a summary table in which the original data is condensed into groups and their frequency, which is called absolute frequency distribution። absolute frequency distribution ማለት ኦብዘርቭ አድርገን ያስቀመጥነው ዳታ ኤግዛክት የሆነ ፍሪኩዌንሲው አብሶሉት ፍሪኩዌንሲ ይባላል ማለት ነው። አብሶሉት ፍሪኩዌንሲ ዲስትሪቢዩሽን ይሄ ለምሳሌ አብሶሉት ፍሪኩዌንሲ ዲስትሪቢዩሽን ነው። ይሄኛው ኦብዘርቬሽን ኦርጋናይዜሽን ማለት ነው። But if a researcher would like to know the proportion or percentage of cases in each group instead of simply the number of cases, he or she can do so by constructing a relative frequency distribution table። ነገር ግን ሪሰርቸሩ ሪላቲቭ ፍሪኩዌንሲውን ማወቅ ከፈለገ ሪላቲቭ ፍሪኩዌንሲ ዲስትሪቢዩሽን ኮንስትራክት ማድረግ ይችላል ማለት ነው። ሪላቲቭ ፍሪኩዌንሲ ዲስትሪቢዩሽን ማለት we can form relative frequency distribution by dividing the frequency in each class of the frequency distribution by the total number of observations ማለት ነው። ለምሳሌ ሪላቲቭ ፍሪኩዌንሲ መስራት ከፈለግን እዚህ ጋር የመጀመሪያው ክላስ ፍሪኩዌንሲ 20 ነው አይደል? ቶታል ፍሪኩዌንሲ ደግሞ 70 ነው። ስለዚህ ሪላቲቭ ፍሪኩዌንሲ ስንት ነው ማለት ነው? 20 ሲካፈል ለ70 2/7ኛ ነው ማለት ነው። የሁለተኛው ክላስ ሪላቲቭ ፍሪኩዌንሲ ደግሞ ዋናው ፍሪኩዌንሲ 15 ነው። አብሶሉት ፍሪኩዌንሲው 15 ሲካፈል ለ70 ስንት ይሆናል? 15/7ኛ ማለት ነው። ሪላቲቭ ፍሪኩዌንሲ ማለት ይሄ ነው። ሪላቲቭ ፍሪኩዌንሲ ማለት አብሶሉት ፍሪኩዌንሲ ኦቨር ቶታል ነምበር ኦፍ ፍሪኩዌንሲ ነው ማለት ነው ባጭሩ። ፐርሰንቴጅ ፍሪኩዌንሲ ዲስትሪቢዩሽን የምንለው ደግሞ ሪላቲቭ ፍሪኩዌንሲ ዲስትሪቢዩሽኑን በመቶ ማባዛት ማለት ነው። ሪላቲቭ ፍሪኩዌንሲ ዲስትሪቢዩሽን አግኝተናል አይደል? ምን በማድረግ አብሶሉት ፍሪኩዌንሲውን ለቶታል ነምበር ኦፍ ፍሪኩዌንሲን ዲቫይድ በማድረግ ለምሳሌ የመጀመሪያው አራተኛውን ክላስ እንየው። አራተኛው ክላስ ከ76 እስከ 100 ኤጅ ግሩፕ ያሉ ተማሪዎች ወይም ሰዎች 10 ናቸው። 10 ሲካፈል ለ70 1/7ኛ ሪላቲቭ ፍሪኩዌንሲ ነው። 1/7ኛን በመቶ ማባዛት እንችላለን ማለት ነው። በመቶ አባዝተን ፐርሰንቴጅ ኦፍ ፍሪኩዌንሲን ማግኘት እንችላለን። 100/7 ማለት ነው። ወደ ፐርሰንት መቀየር ነው። ሪላቲቭ ፍሪኩዌንሲውን ወደ ፐርሰንት ስንቀይረው ፐርሰንቴጅ ፍሪኩዌንሲ ዲስትሪቢዩሽን ይሆናል ማለት ነው። the relative frequency
are particularly helpful when comparing two or more frequency distributions in which the numbers of cases under investigation are not equal ማለት ነው። ሪላቲቭ ፍሪኩዌንሲ ዲስትሪቢዩሽን ብዙ ጊዜ ሁለትና ከዛ በላይ የሆኑ ፍሪኩዌንሲ ዲስትሪቢዩሽን ኮምፔር ለማድረግ ይረዳናል ማለት ነው። አሁን ደግሞ ኮሙሌቲቭ ፍሪኩዌንሲ ምን ማለት እንደሆነ እናያለን። the above relative frequency and percentage frequency distributions does not tell us directly the total number or percentage of units that lie below or above the specified value of the class. relative frequency እና percentage frequency ከስፔሲፋይድ ቫልዩ በላይ እና በታች ያለውን አይገልጹልንም። just the relativeness of the frequency of that class ስለሱ ብቻ ነው የሚገልጽልን ማለት ነው። so cumulative frequency distribution ግን it displays the total number of observations above or below a certain value ማለት ነው። then the interest of an investigator focus on the number of items below a specified value. then this specified value is the upper boundary of the class and is known as less than cumulative frequency distribution ማለት ነው። ኢንቨስቲጌተሩ ፎከስ ማድረግ የፈለገው ከስፔሲፋይድ ቫልዩ ወይም ደግሞ ከአፐር ክላስ ባውንደሪው በታች ያለውን ካለው ዳታ ላይ ፎከስ የሚያደርግ ከሆነ less than cumulative frequency distribution ይጠቀማል ማለት ነው። Similarly, if an investigator interest lies in finding the numbers of cases above a specified value, then this value is taken as the lower boundary of the specified class and is known as more than cumulative frequency distribution. ኢንቨስቲጌተሩ ከሎወር ክላስ ባውንደሪው በላይ ያለውን ላይ ፎከስ ማድረግ ከፈለገ more than cumulative frequency distribution ይጠቀማል ማለት ነው። ሶ ግሩፕድ ፍሪኩዌንሲ ዲስትሪቢዩሽን ኮንስትራክት ለማድረግ ወደ 8 ስቴፖች አሉ። እነዚህ ስቴፖች አንድ በአንድ ለማየት እንሞክር። የመጀመሪያው ስቴፕ arrange the data in array form increasing or decreasing order። ግሩፕድ ፍሪኩዌንሲ ዲስትሪቢዩሽን ኮንስትራክት ለማድረግ መጀመሪያ በኦርደር ሪአሬንጅ ማድረግ አለብን ማለት ነው። ከዲክሪዚንግ ወደ ኢንክሪዚንግ ወይም ደግሞ ከትንሽ ወደ ትልቅ ወይም ደግሞ ከትልቅ ወደ ትንሽ ኦርደር ማድረግ አለብን ማለት ነው። ከዛ በኋላ ምን እናደርጋለን? ዩኒት ኦፍ ሜዠርመንት እናገኛለን። ዩኒት ኦፍ ሜዠርመንት ኢዝ ዘ ስሞለስት ዲፈረንስ ቢትዊን ኤኒ ቱ ዲስቲንክት ቫልዩ ኦፍ ዘ ዳታ ማለት ነው። ዩኒት ኦፍ ሜዠርመንት የምንለው ከዳታችን ከዲስክሬት ዳታችን ትንሹ ዲፈረንስ ማለት ነው። ተከታታይ ከሆኑ ቁጥሮች ለምሳሌ በኤግዛምፕል እናያለን። ተከታታይ ከሆኑ ቁጥሮች ትንሹ ዲፈረንስ ዩኒት ኦፍ ሜዠርመንት ይባላል ማለት ነው። ከዛ በኋላ ደግሞ ፋይንድ ዘ ሬንጅ ፋይንድ እናደርጋለን ማለት ነው። ሬንጅ ኢዝ ዘ ማክሲመም ኑሜሪካል ዲፈረንስ ኢን ዘ ዳታ ሴት ዘ ዲፈረንስ ቢትዊን ዘ ላርጀስት ኤንድ ስሞለስት ቫልዩ ኦፍ ዘ ቫሪያብል ማለት ነው። ሬንጅ የምንለው ማክሲመም ኑሜሪካል ቫልዩ ሲቀነስ ትንሹ ወይም ደግሞ ሚኒመም ኑሜሪካል ቫልዩ ነው ማለት ነው። ትልቁን ከትንሹ ቀንሰን እናገኘው ሬንጅ ይባላል። አራተኛ ዲተርማይን ዘ ነምበር ኦፍ ክላስስ ዩዚንግ ስተርጀስ ሩል ማለት ነው። ነምበር ኦፍ ክላስን የምናገኘው ሎጋሪዝም ፋንክሽን በመጠቀም ነው እና ቶታል ነምበርስ ኦፍ ኦብዘርቬሽን ያስፈልገናል ማለት ነው። ኬ ኦር ነምበር ኦፍ ክላስስ which is equals to 1 plus 3.322 log of n ማለት ነው። በዚህ መልኩ ነምበር ኦፍ ክላስ እናገኛለን። አምስተኛ ስፔሲፋይ ዘ ክላስ ዊድዝ ማለት ነው። ክላስ ዊድዝ የምናገኘው ደግሞ ሬንጅ ኦቨር ነምበር ኦፍ ክላስ አድርገን ነው ማለት ነው። ስድስተኛው ደግሞ put the smallest value of the data set as the lower class limit of the first class. To obtain lower class limit of the second class, add the class width to the low class limit of the first class. Continue adding until you get k classes ማለት ነው። መጀመሪያ ትንሹን ቫልዩ lower class limit of the first class አድርገን እንወስደዋለን ማለት ነው። የመጀመሪያው ክላስ lower class limit ትንሹ የትንሽ ዳታ ቫልዩ ያለው ነው ማለት ነው። ከዛ በኋላ የሁለተኛውን ክላስ ሊሚት ለማግኘት ደግሞ ከመጀመሪያው ሎወር ክላስ ሊሚት ክላስ ዊድዝ እንጨምርበታለን ማለት ነው። እንደምራለን ክላስ ዊድዝን እየጨመርን እስከ ኬ ድረስ ነምበር ኦፍ ክላሳችን
10 ከሆነ እስከ 10ኛው ክላስ ድረስ ከሎወር ክላስ ሊሚት ኦፍ ዘ ፕሪቪየስ ክላስ አድ እያደረግን እንሄዳለን ማለት ነው። ሶ ሎወር ክላስ ሊሚት ኢኳልስ ቱ ሎወር ክላስ ሊሚት ኦፍ ቢፎር ዳት ክላስ ፕላስ ክላስ ዊድዝ ነው ማለት ነው። ሰባተኛ ደግሞ ኦብቴን ዘ አፐር ክላስ ሊሚት ኦፍ ዘ ፍሪኩዌንሲ ዲስትሪቢዩሽን ባይ አዲንግ ክላስ ዊድዝ ማይነስ ዩኒታሪ ሜዠርመንት ቱ ዘ ኮረስፖንዲንግ ሎወር ክላስ ሊሚትስ ማለት ነው። አፐር ክላስ ሊሚት which is equals to lower class limit plus unit of measurement ከክላስ ዊድዛችን ሲቀነስ ነው ማለት ነው። ይሄ ማለት upper class limit of the first class lower class limit of the first class plus class width minus unit of measurement ነው ማለት ነው። ስምንተኛው generate the class boundary ክላስ ባውንደሪን የምናገኘው ደግሞ ለምሳሌ ሎወር ክላስ ባውንደሪን ለማግኘት ሎወር ክላስ ባውንደሪ which is equals to lower class limit minus 1/2 ዩኒታሪ ሜዠርመንት ነው ማለት ነው። ሎወር ክላስ ባውንደሪ አፐር ክላስ ባውንደሪ ደግሞ አፐር ክላስ ሊሚት ፕላስ ሃፍ ኦፍ ዩኒታሪ ሜዠርመንት ነው። አፐር ክላስ ሊሚት ሎወር ክላስ ሊሚት ሲቀነስ ሃፍ ኦፍ ዩኒታሪ ሜዠርመንት ሎወር ክላስ ባውንደሪ ይሰጠናል። አፐር ክላስ ሊሚት ሲደመር ሃፍ ኦፍ ዩኒታሪ ሜዠርመንት ደግሞ አፐር ክላስ ባውንደሪ ይሰጠናል ማለት ነው። ይሄን ስቴፕ ተጠቅመን ዳታውን ወደ ግሩፕድ ፍሪኩዌንሲ ዲስትሪቢዩሽን መቀየር እንችላለን ማለት ነው። ኤግዛምፕል አብረን እንይ። ለምሳሌ እዚህ ጋር